ख्याल የሰንበት ዝግጅታችን ይህን ይመስል ነበር። በፕሮግራሞቻችን ዘና ፈታ እንዳላችሁ በመተማመን አሁን ግን ግዶለ ልናበቃ ነው። አዎ ደግ ነበር። ጥሩ ነበር። አሪፍ ነበር አይደል? ወዳችሁታል። እሺ እንግዲህ ከፕሮግራማችንን ከማብቃታችን በፊት ማስተላለፍ የምፈልገው ወደት ካለ እንደተለመደው እንግዲህ ያው መልካም ሳምንት ያድርግልን ማለት ፈልጋለሁ። ከዛ ባለፈ ግን ሁላችንም ለነገሮች ምላሽ ስንሰጥ በሰከነ አእምሮ በተረጋጋ መንፈስ ይሁን ከስሜታዊነት እንራቅ ራሳችንን እንግዛ ነው ማለት እንፈልጋለሁ። በጣም ነው አመሰግናለሁ። እሺ እንግዲህ ስሜቶቻችን እኛ ሊገዙን አይገባም። እኛ የስሜቶቻችን አለቃነን። ሁላችንም በስሜታዊነት ከምንጽፋቸው መልእክቶች ከምንናገራቸው ንግግሮች እንቆጠብ። ሀገራችን እግዚአብሔር ሰላም ያድርግልን። ችግርን አጥፍቶ ብርሃንን ያሳየን አምላካችን መልካሙን ሁሉ መኛለው ሰላም ያርግልን። በጣም ጥሩ። ፕሮግራሙን ያዋዛን ወደ እናንተ ስናደርሰላችሁ የነበረው አቅራቢ ናፍቆት ግስቱ፣ መቅደስ ደረሳይ፣ ትንሳኤ ብርሃነ፣ እኔም ከመላው የስቱዲዮ ባልደረቦቻችን ጋር አስፋው መሸሻ ነበርኩኝ። በነበረን ቆይታ
አሪፍ እንደነበረ መመተማመን የዛሬውን በዚህ እናበቃለን። ሳምንት በሌላ ፕሮግራም እንገናኛለን። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። እስከ ሳምንት ቸርን ሰንብት።